ከማጋን የመጣሽው? ከልቼ ጋር። ቁሚ። እናንተ ቤት ውስጥ የሚሰራ የዘንዶ ጉልበት ይታረድ። አሜን። አይምሮ የታመሰው ታውቂያለሽ? ከቤት። እናንተ ቤት ማን ነው አይምሮ? ልጆችሽ አይምሯቸው ነው ያማቸዋል? አዎ። ሁለት ወንድሞች ሁለት ወንድሞች አይምሮ? አዎ። ዛሬ ይሰበር? አዎ። ይሄ ከባለቤትሽ ዘር የሚመጣ ስፕሪት ይመጣ? አሜን። ልክ ነው አይደል? አዎ። ሰናይት ምኑ ናት? ዘመዱ ናት። በህይወት የለችም። አሁን በጌታ አልነበረችም? አልነበረችም። አጋንንቱ ነው የገደላት። አዎ። እናንተ ቤት የጭንቀት መንፈስ አለ? እውነት ነው። ሁለት ወንድሞችሽ የአይምሮ በሽታ። ህልምሽ ጥሩ አይደለም። በህልምሽ የምታየው ሁሉ መጥፎ ነገር ነው። እውነት ነው። እውነት ነው። ሌሊት የሚያስፈራራሽ ነገር አለ። እውነት ነው። በህልምሽ እውነት ነው የምታብጂ ይመስልሻል። ያስጨንቅሻል። መማር አልቻልሽም። እውነት ነው። ይህ ዘነበ ወርቅ ምናምን የሚባላለ ታውቃላችሁ? አዎ። ምንድን ነው? የባለቤቴ አክስት እዛ ነበሩ። የአክስት ልጆችም እዛው አሉ። እኔ የምልሽ እናንተን ሳያችሁ ቀይ ናችሁ። እኔ ማየው ሰው ጠይም ነው። አባቴ ነው። አባቴ ነው። ይሄ እግዚአብሔር እዚህ አለ። አሜን። ትልቁ እግዚአብሔር በልስቴ። አሜን። ትልቁ እግዚአብሔር በልስቴ። አሜን። እግዚአብሔር መርገምን ሰብሬ ያለው አለኝ። አሜን። የሱ ዘመድ ናት እዛ የ ዘነበወርቅ? አዎ፣ አክስቱ ነበሩ። የአክስት ልጆች። እኔ ሰናይትንም በታሪክ ነው ማቃት። ሁሉንም የማይጠራቸውን በታሪክ ነው። እኔ ያልደረስኩባቸው የመጨረሻ ልጅ ነኝ። የመጨረሻ ልጅ ነሽ? አዎ። ዛሬ ጌታ ቀንበርን እሰብራለሁ አለኝ። አሜን። ማዘር ቀንበር ተሰበረ። አሜን። ቀንበር ተሰበረ። አሜን። የት ነው የመጣሽው? ከአለም ባንክ። ከአለም ባንክ። እግዚአብሔር መርገምን ሰብሬያለሁ። አሜን። አሜን። እግዚአብሔር መርገምን ሰበረ በይ። እግዚአብሔር መርገምን ሰበረ። ዘሬ ነጻ ወጣ በይ። ዘሬ ነጻ ወጣ። መርገም ተሰብሯል። አሜን። እንደው ተሳፍሬ ድሬዳዋ ልሂድ እንዴ? እንቀበላለን። የት? ድሬዳዋ። ከኔ መጣችሁት? ከድሬዳዋ። እግዚአብሔር ቤታችሁን ባረከ። አሜን። ቅድም ስንት ልጅ ነው ያልኩት እናንተ ጋር? አራት። የስ የስ እ የስ የእግዚአብሔር ሰው እና ለእናንተም እንደዛ። አሜን። ስፔሲፋይ የሆነ ነው የምፈልገው። የእግዚአብሔር ሰው አንድ ወንድ ሶስት ሴት እፈልጋለሁ። ይችላል። እግዚአብሔር መብቴ ነው። አንድ ወንድ ሶስት ሴት እፈልጋለሁ። መብቴ ነው። እንደዚህ ግን ለልጅ እንትን የምትሆኝ ፍላጎት ምንድን ነው? እንደዚህ እንድትሆኑ ያደርጋችሁ? አንደኛ ዘር የለው። ዘር የለው። እኔ ስለምፈልግ ምን ልጅ ብቻዬን ስለሆንኩ ምንም እናትም አባትም የለኝ። ሁለት እህቶች ብቻ ነው ያሉኝ። ሁለተኛ የጠላት እጅ አለ። የእግዚአብሔር ሰው ቀንበር ይሰበር ብዬ እልህ ነው የያዘኝ ከጠላት ጋር። አሜን። ዘር የሚጨርሰው መንፈስ ለመምታት ዋዱ ስንት ነገር አለ። እግዚአብሔር ሰው ሚስጥርን የሚገልጥ የእግዚአብሔር መንፈስ ካንተ ጋር አለ። ኢየሱስ በይ። ኢየሱስ ቀንበርሽ ተሰብሯል። አሜን። የስ ዴ ቀጠለኝ። ጌታ ስሙ ይባረክ። አሜን። ቀንበር ተሰብሯል። አሜን። እናንተ ቤት ማክሰኞ ማክሰኞ ይሁን የመንፈስ ቅዱስ እሳት አያለሁ። አሜን። ምን እንደሆነ አላውቅም። አሜን። ኤቭሪ ቱስዴይ። አሜን። ሆሊ ስፒሪት ፋየር። አሜን። ሰይዲ እናንተ ቤት የሚጀምር የእግዚአብሔር ስራ አለ። አሜን። ብዙዎችን የሚያስመልጥ ነገር። አሜን። ቤተ ክርስቲያን እናንተ ቤት ይተከላል። አሜን። ናይስ ሞራ ባይ ሆኖ አልበላል። አሜን። በእሷ ቤተሰብ ውስጥ ያለ በእሷ ፋሚሊ ውስጥ ካንሰር የሚባል
I think her mom or her wanted to. Where is she? Where is Natwa? Natwa has a lot of cancer. What is it? Where is she? She is a lot of cancer. Where is she? Where is Natwa? Because if you think cancer is not bad. Cancer is not bad. Natwa is not bad. Before 2 years she had cancer. Cancer and Natwa is not bad. Her mother also. Yeah. Okay. Hi, Marty. Look, I went to the prophet and I give him his picture, and here he is. He's trying to find out what you have about cancer, and he about to pray for you. And you're going to see it probably on YouTube. Maybe right now you're at work or you're sleeping. We will see. Because of the anointing, he's saying the yoke should be broken. The cancer is removed from your body. The cancer is removed from your body. You are free. You are free. I decree and declare, you are free. You are free in the mighty name. Amen. Amen. Jesso taqal? Aw. Lek saw gru si sabar? Aw. Mindinem yarago? ጀሱ ይደረጋል እንደሱ ምናምን ነው ማየው ምንድነው አው ልጆች እንትን ክለፉት ነበርባቸው ክለፉት ምንድነው የእግር መታመም መንፈስ ቅዱስ ልጆችን ፈውሻለሁ አሜን ቤትን ፈውሻለሁ አሜን ዳርን ፈውሻለሁ አሜን ራሱን ያጠፋሰው አለ ታላቆ እንደሚይ አባት ምን እንገናኝ ምን አረገ ራሱን አጥፍቷል ወንድም ራሱን አጥፋ አ ايه سبريت زاري متا امين متا تصبر انت تقبته ماغلغل نو فلقو ايكونومي يلقق امين فاينانشال بريك ثرو امين بيسوس يمول كهولت سوتش غا مسرات تفلغاله اونت نو غنا التنغاغركم غن اونت نو بروغرامي اندزا نو بروغرامي اندزا نو غراج منامن اندزي يالب اه غراج يالني اونت نو اونت نو كانسو غا مسرات تفلغاله اونت نو اه ና በሰማ አለ አሜን እነተኛ አምላክ አሜን እና ስለዚህ ቴክ ኬር እሺ ከዚህ በላይ አልነግረን አንተ ብዙ ነገር መታክሰው ነው ቴክ ኬር ኦኬ እግዚአብሔር ላንተ ልዩ በረከት አለው አሜን ሁለተኛ ደግሞ ካናዳ ያለህን ነገር 100% ካናዳ ነህ አዎ ካናዳ ነበር ምን ወረው ወደዚህ መዞር ፈልግ እና ይወል 100% አትቁረጠው እሺ ቁረጠው ግን ጨርሳ አትቁረጠው እሺ እውነት ነው እሺ እሺ አልቆርጠው ቤተሰብ ይዛ ነው ምን አልከኝ ቤተሰብ ይዛ ነው እዚህ አመቻችቼ ለማምጣት ነው የኔ ሐሳብ አዎ ሁሉ ነገር ብሬክ አርገ ከመጣ ከባድ ነው እሺ እሺ ና ልጆቼ ነው የሚማሩት እዛው ካናዳ ነው የሚማሩት ወደ አንተ እዚህ ስትመጣ እነሱ የት ይሆናሉ አዚው ላስተምራቸው ነው ማሰበው ታስተምራቸው ነው አዎ ማሰበው እኮ ተነቃቂ አድርግ እሺ እግርን ጠብቀ እሺ